ክብራትና ክብራን ተመልካቾቻችን በመከታተል ላይ የምትገኙት ሞዳ መዝናኛችን ነው። ስለምትከታተሉን አብራችሁን ስላላችሁ እጅግ አድርጌ አመሰግናለሁ። እንደምትመለከቱት ሱሚ የእናቶችና ህፃናት ክሊኒክ ነው የምገኘው። ወደ ውስጥ ገባ ብዬ ምን አገልግሎት ይሰጣሉ፣ ምን አይነት ሰርቪስ አላቸው የሚለውን ወደ እናንተ የማደርስ ነው የምሆነው። አብራችሁን ቆዩ። ወአለይኩም ሰላም ወራህመቱላህ ወበረካቱ። ሰላም ነው? ሰላም ናችሁ? አልሐምዱሊላህ። እንደምን አመጣችሁ? ማን ትባላላችሁ? እንኳን ደህና ቆያችሁ። ስሙ እናቶችና ህጻናት ክሊኒክ። እንዴት ናችሁ? አልሐምዱሊላህ። ስምህን እንታወቅ? ሚስባህ ረባ። ሚስባህ፣ ክሊኒካችሁ ልንጎበኘን የመጣ ነው። የምትሰጧቸውን አገልግሎቶች እንዲሁም ደግሞ ህክምናውን በተመለከተ የተወሰኑ ሀሳቦችን እናነሳለን። ጉብኝት ነው የመጣ ነው። ታስጎበኙናላችሁ? በጣም ጥሩ፣ ደስ ይለኛል። ከምን እንጀምር ጉብኝታችንን? እሺ፣ ጥሩ። ሪሴፕሽን እንለው ካርድ እዚህ ጋር እናመስ እናስመዘግበው እናወጣው። ያው መጨናነቁ እንዳይኖር ክፍያ የሚኖረን እዛ ጋር ነው። በዛ ነው ስቴት ሁለት ቦታ ሆኖ ታካሚ ሲበዛ እዚህ ጋም እዛ ጋም ሰዎች ካርድ ማውጣት ይችላሉ። ያወጡት ክፍያ የሚያደርጉት እዛ ጋር ነው። መጨናነቁ እንዳይኖር። በጣም ጥሩ። ዞር ዞር እንበል። እሺ። እንግዲህ ተገልጋዮች ካርድ ካወጡ በኋላ ቀጥሎ ማረፊያቸው የሚሆነው እዚህ ነው። እዚህ ጋር ነው የሚያርፉት። ያው እንደምታዩ ሰፊ ነው፣ ከቤት በላይ ምቹና ውብ ይመስለናል በእኛ አካሄድ። እዚህ ጋር ተራቸውን ይጠብቃሉ። መገፋፋት ምንም የለውም። እንደ አጋጣሚ ህጻናቶችን መቀመጥ ከፈለጉ የራሳቸው የሆነ ወንበር አላቸው። በምቹ ቦታ ነው የሚስተናገዱት። ከዚህ ወረፋ ጥበቃ በኋላ ቅድመ እይታ እዛ ጋር አላቸው። ደም ልኬት ምናምን እዛ ጋር ጨርሰው ተራቸውን ይዘው ወደ ዶክተሮች ይሰማራሉ ማለት ነው። ዶክተር ጋር ከመቅረባቸው በፊት ቅድመ እይታ አላቸው እዛ ጋር። እንሂድ ወደዛ። ጥሩ። ያው እንደነገርኩሽ እዚህ ጋር ነው ልኬት የሚታይላቸው፣ ደማቸው የሚለኩ አንዳንድ ነገራቸው፣ ዶክተርም እይታ የሚደረግላቸው እዚህ ጋር ነው። ከዚህ ሲቀጥል ከዚህ ባሳ ሲሆን ደግሞ ድንገተኛ ክፍል አለን። ድንገተኛ ክፍልም ላይ የራሱ የቻለ መለኪያና ማሽኖች አሉ ማለት ነው። እሱን ማሳይሻለሁ። ደስ ይለኛል፣ መሄድ እንችላለን። ያው እንደምታየው ድንገተኛ ክፍላችን ይህን ይመስላል። በቂ የሆኑ ባለሙያዎች አሉት፣ 24 ሰዓት የሚያገለግሉ። ድንገት እንኳን አንድ እናት ድንገተኛ ምጥ አጣጥፏት ቢመጣ ድንገት መዋለጃ ክፍል መሄድ እንኳን አይጠበቅብንም። እዚሁ ጋር ራሱ የቻለ መዋለጃ ማማጫ ክፍል አለን። እዚህ ጋር ደግሞ ፔሽንቶች የሚታዩበት እንደዚሁም ሞኒተሮች፣ ሌሎችም አገልግሎቶች በቂ የሆኑ ነገር 24 ሰዓት ላይ እዚህ ላይ ማግኘት ይቻላል ማለት ነው። ወደ ሌሎችም ክፍል መሄድ ሳንጠበቅብን ማለት ነው። ለዚህ ስንል እዚህኛው ክፍል ላይ ሁሉንም ነገር አሟልተን ተገኝተንበታል ማለት ነው። በጣም ጥሩ። ዶክተር ጋር ከመቅረቧ በፊት ምጧን እዚሁ መከታተል ይቻላል። ድንገት ቢያጣጥፍ ማንኛውንም ነገር እዚህ ማየት እንችላለን። በቂ ባለሙያዎች እዚሁ ላይ ያሉ ማለት ነው። ያው እንዳልኩሽ ይበልጥ በማንኛውንም ታማሚ በዚህኛው ማሽን መቆጣጠር እንችላለን። ሌላውንም ነገር ከዚሁ ክፍል የማይንቀሳቀስ ማሽን ነው። ሁሉም ነገር እዛ ላይ እያየን ወደ ሌሎች ክፍል የሚሄድባቸው አጋጣሚ እስኪኖር ድረስ እዚሁ ነው የምንከታተለው። ያው የምታዩ መንቀሳቀሻው ሙሉ አራት እግር ያለው ነው። ድንገት እንኳን አንድ ታማሚ ድንገተኛ ሆኖ አስቸጋሪ ከሆነብን ከራሱ ጋር መንቀሳቀስ የሚችል ወንበር ላይ አድርገን ነው የተሳተፍንበት ያለ ነው ማለት ነው። እዚሁ ድንገተኛ ምጧን ተከታትላ ዶክተር ጋር የምትቀርብበት አጋጣሚ ተመቻችቷል። ሌሎቹን እኔ ኢንሻአላህ
ቅድመ ክትትል የጀመረች እናት ከዶክተር አጋዝ ጋር ነው የምትገናኘው። አልትራሳውንዳችንም ጂኢ አሜሪካ ብራንድ ነው። በጣም ጥሩ እይታ ያለው አልትራሳውንድ ነው። በዚህ አጋጣሚ እናት እዚህ ጋር ለማየት አትንገላታም። ከሌሎች ለየት የሚያደርገው ነገር በቲቪ ራሷን እዛ ላይ ታያለች፣ ራሷን እዛ ላይ መከታተል ትችላለች። እንዲሁም ወንዶች እዚህ ጋር ተሳትፎ ስለሌላቸው እኛም አጋጣሚ አንቺን ለማስጎብኘት የገባ ነው። ይህኛው ክፍል እናቶች ከእናቶች ጋር ብቻ የሚወያዩበትና ማንኛውንም ያላቸውን ምስጢር የሚወያዩበት፣ የሚነጋገሩበት፣ ራሳቸውን የሚያውቁበት ክፍል ነው። ትልቅ የምናከብረው የቤቱም ዋናው አካል የምንለው ክፍል ይሄኛው ክፍል ነው። ሌሎች ተጨማሪ ኦፒዲዎችም እንደዚሁ አጋጣሚ አለን። ይሄኛው የእናቶች ብቻ ነው። ይመስላል ለየት ያለ ነገር አይቻለሁኝ። አልትራሳውንዱ ትንሽ ከሌላው የሚለየው ይመስለኝ እናትየው ራሷን እያየች መታከም ትችላለች። ይሄ ደስ ይላል በጣም። ሙሉ ስፔሻሊስቶቹም የአልትራሳውንድ ባለሙያዎቹም ሴቶች ናቸው? ሴቶች ናቸው ጠቅላላ። የሚገርመው ደግሞ እኛ ጋር እናቶች በሴቶች መታየት ስለሚፈልጉ ብዙ ጊዜ አልትራሳውንዱን ራሷ ዶክተር ታያቸዋለች እዚሁ። ሌላ አልትራሳውንድ ካልፈለጉ በቀር እኛው ጋር እዚሁ ጋር እራሷ ለጨረሳት አስወጣቸዋለች ማለት ነው። ይሄ እንግዲህ አብዛኛ ሴቶችን በሴቶች መታከም የሚፈልጉ ፕራይቬሲያቸውን መጠበቅ ለሚፈልጉ ሴቶች ብስራትም ጭምር ነው። በጣም ጥሩ። ስለዚህ እንቀጥል ጉብኝታችን። ሌሎችም ክፍሎች አሉ። እሺ ሰፊ ነው። ለብቻቸው እዚህ ውስጥ እንደፈለጉ የመንቀሳቀስ የሚፈልጉት ነገር ያለበት ክፍል ነው። በተጨማሪ ገብተን እናሳይሽ፣ ሳሙና፣ ባዝ፣ ስቲም፣ ጃኩዚ ነገር አላቸው። እዚሁ ጋር እንደፈለጉ የመንቀሳቀስ ክትትልም ከበቂ በላይ ነው። ይህኛው ክፍል ማማጫ ብቻ ነው ማለት ነው። እዚህ የመጀመሪያ ምጣቸውን እየተከታተሉ አት ዘ ሴም ታይም ደግሞ ሳውናና ጃኮዚ የነሱ ነው። የነሱ ነው። ይሄ ለነሱ ብቻ የተዘጋጀ ነው። አዎ። እና ማማጫቸው ይሄኛው ነው። እና ሰፊ ነው። እንደፈለጉ የመንቀሳቀስ መብት፣ በረንዳ ላይ ወጥቶ አየር ማግኘት፣ ሁሉም ነገር አሟልተናቸዋል ብለን እናስባለን። ከዚህ በኋላ ነው ወደ ዋናው ማዋለጃ ክፍል የሚገቡት። ወደ ዋናው ማዋለጃ እዚሁ አጠገቡ ነው። እዚሁ የሚገቡት በእግራቸው መሄድ ይችላሉ። ርቀት የለውም። እዚሁ ክፍል ተደራቢ ክፍል ነው ማለት ነው። ጃኮዚውን እንዲህ እሺ። ያው እንደነገርኩሽ ጃኩዚያችን ይሄኛው ነው። ሽንት ቤታችንም ለወላድ ምቹ ነው፣ ጽዱ ነው። ቤታችን በእኛ እይታ የእናንተን አናውቅም። ይህም በተመለከተ ጃኩዚ ሙቅ ውሃ ራሱ የቻለ ስቲም እና ሌሎችም ነገሮች አሉት። ማንኛውም እናት ልትወልድ ከመጣች ወልዳም ስትወጣ የሚሆን ከመውለዷ በፊት መጠቀም ትችላለች። ይሄኛው ከመውለዷ በፊት ያለው ጃኩዚ ነው። ወልዳ ስትወጣ ደግሞ ራሱ የቻለ ሌላ ክፍል ላይ ጃኩዚ ያላት ማለት ነው። ሌላ ሁለተኛ ራሱ ሌላ ሁለተኛ ጃኩዚ ያለና በጣም ነው ደስ የሚለው። ይሄ ሁሉ ጥረት ሲመስለኝ እንግዲህ ልትወልድ የመጣች እናት ምጧን እንድትረሳ እና በዚህ ሪፍሬሽ እንድታደርግ ነው። ዋናው ነገር ያ ነው። በጣም ነው ደስ የሚለው። እናት በደስታ እንድትወልድ ነው ፍላጎታችን። በጣም ነው ደስ የሚለው። ጠረኑም እንዲሁ ሌሎች እንትኖች አካባቢ የሚረብሹ ጠረኖች አሉና ቆንጆ ነው እዚህ ያለው ነገር። በጣም ጥሩ ነው። ሪፍሬሽ እያደረጉ ራሳቸውን እያዝናኑ ነው የሚወልዱት። በጣም ደስ ይላል። ስለዚህ ሌሎች ዞር ዞር ማለት እንችላለን። በጣም ጥሩ። እሺ ወደ ዋናው ማዋለጃ ክፍላችን ገብተናል። ይሄኛው በጣም ጽዱ፣ ጥንቃቄ የሚፈልግ ማንኛውም ሰው እንደፈለገ የማይገባበት ክፍል ነው። ይህን አንቺም ታውቂዋለሽ። ማዋለጃ ክፍላችን ማቴሪያላችን በጣም በጥሩ ሁኔታ የተያዙ ናቸው። እንደምታያቸው ስታንዳርዱ እየጠበቀ ነው። እንግዲህ ይህን ይመስላል።
ብዙ ጊዜ እንደምናውቀው ማዋለጃ ክፍል ከመትወልዷ ሴትና ካዋላጇ ውጪ ማንም ሰው ገብታ ያውቅም። ተምካቻችን እንግዲህ ይሄን ይመስላል። እናቶች ልጆቻቸውን አቅፈው የሚወጡበት ክፍል ይሄን ይመስላል። በጣም ጭንቀት አለው፣ በጣም ጩኸት አለው፣ በጣም ፔን አለው። ግን መጨረሻ ላይ እናት ልጇን አቅፋ ስትወጣ ራሱን የቻለ ደስታ አለው። ይሄን ይመስላል። ከወለዱ በኋላ ከዚህ ልጆቻቸውን ካቀፉ የሚገቡበት ተስተካከለ ክፍል አለን። እሱን ደግሞ እናሳያቸው። በጣም ጥሩ። ወደዛው እናምራ። ክፍል የመጨረሻው የአንድ እናት መጨረሻዋ ክፍል ነው። ልጇን ታቅፋ ከወሊድ በኋላ እዚሁ ልጇን ጋር ሳትለያይ ትንሽ ብርድ ብርድ የመሰማት ባህሪም አለ። ከወሊድ በኋላ ምቹ የሆኑ ማሞቂያዎች አሉን፣ ሙቀት እንጠብቃለን። ተመላልሰው ነርሶች የሚያያቸው እዚህኛው ክፍል ነው። እንዲሁም ህፃናቶች በልዩ ስፔሻሊስት እዚሁ ቼክ ከተደረጉ በኋላ ከዚህ ክፍል ልጆቻቸውን ይዘው የሚሄዱበት ዋናው መሰናበቻ ክፍላችን ይሄኛው ነው ማለት ነው። በጣም ጥሩ። እዚሁ ልጇን በቅርብ ርቀት እየተከታተለች እሷም ደግሞ እረፍቷን ስትጨርስ በዚህ ወደ ቤት ትሄዳለች። ይህኛውን ማሰናበቻ ክፍላች እናቶች እፎይታቸውን ከሰሙ በኋላ እዚህ ክፍል ላይ ተገላግለው እረፍታቸውን ጨርሰው ልጆቻቸውን ይዘው በዚሁ ወደ ቤት ይሄዳሉ። በጣም ነው ደስ የሚለው። የእኛ ጉብኝት እዚህ ላይ እናቅብተው ሌላውን ጤናውን በተመለከተ አንዳንድ ነገሩን ዶክተር ሱመያ ተሰማለች። ሁሉን መረጃ ከእሷ መስማት ትችላለች። ስለዚህ ወደ እሷ መሄድ እችላለሁ። በጣም ነው አመሰግነው ለነበረን ቆይታ፣ ለገለጸው ጠቅላላ ለነበረን ጊዜ እጅግ አድርጌ አመሰግናለሁ ምስፋ። ስለዚህ ዶክተር ጋር ልሂድ። ተመልካቾቻችን፣ ዶክተር ጋር ደግሞ ሄጄ ጥቂት ጤናን የተመለከቱ ሀሳቦች አነሳለሁ ከእሷ ጋር። ግን አብራችሁን ቆዩ። ተመልካቾቻችን እንግዲህ እንደተመለከታችሁት የምንገኘው ሱመያ እናቶችና ህፃናት ክሊኒክ ነው። ጉብኝታችንን ትንሽ ገታ አድርጌ ከባለሙያ ጋር የተወሰኑ ሀሳቦችን ለማንሳት ተገኝቻለሁ። ሰላም አለይኩም። ወአለይኩም ሰላም ወረህመቱላሂ ወበረካቱ። ማንን በል ስምሽን ከማስተዋወቅ ጀምረሽ የትምህርት ዝግጅትሽን ለእኔም ለተመልካች ብታጋሪ። ዶክተር ሱመያ ተሰማ እባላለሁኝ። ኦብስቴትሪሻና ጋይናኮሎጂስት ነኝ። የማህፀንና የጽንስ ስፔሻሊስት ሐኪም ነኝ። ትምህርት ካጠናቀቅኩኝ አሁን ከአምስት ዓመት በላይ ሆኗል። ያው በዚህ ሙያ እያገለገልኩ ነው የምገኘው ከጨረስኩበት ጊዜ ጀምሮ። በጣም ጥሩ። እንግዲህ ዶክተር ሱመያ የእናቶችና ህፃናት ክሊኒክ ምን ምን አገልግሎቶችን ያቀርባል? ሱመያ የእናቶችና የህፃናት ልዩ ስፔሻሊቲ ክሊኒክ በአሁኑ ሰዓት የቅድመ ወሊድ ሙሉ ክትትል ያደርጋል። እንደዚሁም የድህረ ወሊድ ክትትል እናደርጋለን። የማዋለድ አገልግሎት እንሰጣለን። እንደ አስፈላጊነቱ የአንዳንድ የቤተሰብ ምጣኔ አገልግሎቶችንም እንሰጣለን። የህፃናት ህክምና አለን። የህፃናት ክትባትና እንደዚሁም ግርዛት በስፔሻሊስት ሐኪሞች እናደርጋለን። ከዚህ ውጪ ማንኛውም የማህፀን ህመሞች ይታከማሉ በክሊኒካችን። እንደዚሁም የማህፀን ቅድመ ካንሰር ምርመራ እና የጡትን የፓቶሎጂ ምርመራ እናደርጋለን። እነዚህ ያው ከሞላ ጎደል ሁሉም ባይሆኑም ከሞላ ጎደል የምንሰጣቸው አገልግሎቶች እነዚህ ናቸው። ከዚህ በተጨማሪ ሙሉ የላብራቶሪ አገልግሎት አለን። የአልትራሳውንድ አገልግሎትም እንሰጣለን። ብዙ ጊዜ ህመሙ ከመከሰቱ በፊት ጥንቃቄው ላይ ትኩረት እንዲደረግ እናንተም ትመክራላችሁ እና ላይክ የእናቶች የማህፀን ህመምን በተመለከተ መወሰድ የሚገባቸው ቅድመ ጥንቃቄዎች ምን ይመስላሉ? ያው እንግዲህ የማህፀን ህመም አይነቱ እና መልኩ ብዙ ነው። ሰዎች በሁለት መልኩ ሊመጡ ይችላሉ። እንደተባለው ሁሌም ቅድመ ጥንቃቄ ጥሩ ነው። ፕሪቬንሽን የሚባለው ነገር የተሻለ ነው ከህክምና ይልቅ። ስለዚህ ባይታመሙም፣ በተለይ ደግሞ በአንዳንድ የማህፀን
ህመሞች ዙሪያ በተለይ እንደ ምሳሌ የማህፀን ጫፍ ካንሰር የሚባለው ቀድሞ ምልክት ስለማያሳይ ብዙ ጊዜ ቀድሞ መመርመር በጣም ወሳኝነት አለው። ስለዚህ ማንኛውም ሴት ምንም አይነት የህመም ምልክት ሳትጠብቅ መጥታ ቼክ ብታደርግ በሱ ዙሪያ ላይ ይመከራል። ከዚህ በተረፈ ግን ችግር ደግሞ ሲኖር አለማዘግየት፣ በቶሎ መምጣት ቢያንስ ችግሩ ስር ሳይሰድ ለመያዝ እና በቶሎም ለመፈወስ ያግዛል። እንደነገርሽኝ ዶክተር፣ አብዛኞቹ ህመሞች ምልክት አልባ ናቸው ወይ ደግሞ የሆነ ወደ ካንሰርነት ከተለወጡ በኋላ ወይም ደግሞ ለትሪትመንት አስቸጋሪ የሆነ ስቴጅ ላይ ሲደርሱ ነው የምናውቃቸው። እና አንዲት ሴት ከየትኛው እድሜዋ ጀምሮ ብትመረመር ጥሩ ነው? የትኛው እድሜ ነው አግባብ የሚሆነው? ያው ይህም እንደ ማህፀን ችግሩ አይነት ሊለያይ ይችላል። እና እንደዚሁም ደግሞ የተለያዩ ዓለም ላይ የምንጠቀምባቸው የተለያዩ ፕሮቶኮሎች አሉ። ግን ያው እንደ አጠቃላይ በእድሜ ከመገደብ ይልቅ አንዲት ሴት ግንኙነት ማድረግ አሁን ይህንን ማውራት ስፔሲፊካሊ የማህፀን ጫፍ ካንሰርን በተመለከተ ነው። እሱን በተመለከተ ግንኙነት ማድረግ ከጀመረችበት ጊዜ አንስቶ የማህፀን በር ካንሰር ቅድመ ካንሰር ምርመራ ብታደርግ ይመከራል። ዶክተር፣ እንግዲህ ከእርግዝና ጋር በተያያዘ መወሰድ ያለባቸው ስፔሻል ጥንቃቄዎች አሉን ከኖርማሉ በተለየ። ምክንያቱም ለኢንፌክሽን ለተለያዩ ችግሮች አንዲት ሴት እርጉዝ ስትሆን ትጋለጣለች እና ከጥንቃቄዎቹ ተነስቶ እናንተ ጋር ስላለው የቅድመ ወሊድ ክትትል እና ጠቅላላ የምትሰጡትን ሰርቪስ ብናይ ደስ ይለኛል። እንግዲህ አንዲት ሴት እርግዝና ኖሯት እርግዝና ክትትል በምትመጣ ሰዓት በመጀመሪያ ታይሚንግ ጊዜውን በተመለከተ ከሶስት ወር በፊት አንድ ጊዜ ቪዚት ቢኖራት አንድ ጉብኝት ቢኖራት ይመከራል። በዚህ ሰዓት በእያንዳንዱ የጉብኝት ጊዜዋ የምንሰጣት ሰርቪስ አለ እና የመጀመሪያው ላይ ስትመጣ ያው ሙሉ ሜዲካል ሂስትሪዋ ይወሰዳል። ለምሳሌ ቀድሞ ያለ የህመም ካላት ቀድሞ ያለ ሜዲካል ኬስ ካለባት እሱን ዲግ እናደርጋለን ከሂስትሪ። ከዛ በኋላ ሙሉ አካላዊ ምርመራ ይደረግላታል፣ ሙሉ ላብራቶሪ ምርመራ ይደረግላታል። ስለዚህ የዛኔ በቃ ታወቀች ማለት ነው። እነዚህ አሁን ያልኳቸው ነገሮች ፋይል ይደረጋሉ። ከዚህ ይሄ እሷን በተመለከተ ነው። እናቲቱን ጽንሱን ደግሞ በተመለከተ አልትራሳውንድ ይታያል። ምን ያለበት እድሜው ይታወቃል። እድሜው ከታወቀ በኋላ ያው በአልትራሳውንድ እሱም ዶክመንት ይደረጋል። ችግር አለበት የለበትም፣ እነዚህ ሁሉ ዶክመንት ይደረጋሉ። ከዛ ሁለተኛው ላይ ስትመጣ እና ሙሉ ላብራቶሪም ይደረጋል፣ የመጀመሪያው ላይ ማለት ነው። ስለዚህ የመጀመሪያው ቪዚት ቢሆን የሚመከረው ከሶስት ወር በፊት አንድ ቪዚት ቢኖራት ይመከራል። የልጁን እድሜ በተለይ ለማወቅ ወሳኝ ጊዜ ስለሆነ ማለት ነው፣ የጽንሱን እድሜ። ከዛ የሁለተኛው ቪዚት ቀጠሮ ላይ ስትመጣ ያው የባለፈውን ሂስትሪዋን ሪቫይዝ አድርገን እንነሳለን። ከዛ አዲስ ችግር አለ የለም የሚለውን እያልን እንቀጥላለን። በየስቴጁ የምናደርጋቸው ነገሮች ይኖራሉ። ለምሳሌ ያው ላብራቶሪ መጀመሪያ ከተሰራ ውጭ እንደ አስፈላጊነቱ የሚደገም ሊኖር ይችላል። ክትባት ይደረግላታል ለእናትየው። አንዳንድ ክትባቶች ለምሳሌ እንደ መንጋጋ ቆልፍ መከላከያ አይነት ክትባቶች እናደርጋለን። ቫይታሚን እንሰጣለን። በእያንዳንዱ ቪዚት ከመጀመሪያው ጀምሮ እናትየውን እንዴት አድርጋ ራሷ እንደምታዘጋጅ ለወሊድ ምክር ይደረጋል። በርዝ ፕሪፔርድነስ እንለዋለን፣ ዝግጁነት። ለምሳሌ ድንገተኛ ነገር ቢገጥማት ወይ የሆነ ከቤተሰብ ውስጥ መኪና ያለው ሰው ሊሆን ይችላል፣ ፋይናንሻል ዝግጅት ሊሆን ይችላል። ድንገተኛ ነገር ቢገጥማት አንስቶ ሐኪም ቤት የሚያመጣት ሰው፣ እንደዚህ አይነት ምክሮች ይደረጋሉ። ጤናዋን፣ አመጋገቧን በተመለከተ ዲቴይል የሆነ ምክር እንሰጣታለን በእያንዳንዱ ቪዚት ማለት ነው። እንደዚሁም ደግሞ ፕሬዠሯ ይለካል፣ ክብደቷ ይለካል። ተገቢውን ክብደት ጌን እያደረገች ነው ወይ? እነዚህ ነገሮች ቼክ ይደረጋሉ። ኮንሰርን ካላት፣ ስጋት ካላት ትጠየቃለች። ከዚህ በተጨማሪ ጊዜው ደግሞ እየተቃረበ ሲመጣ እንዴት አድርጓ ራሷን ለምጥ እንደምታዘጋጅ አንዳንድ ምክሮችን እንሰጣታለን ማለት ነው። በዚህ መልኩ ቢያንስ አንድ እናት በትንሹ አነሰ ከተባለ አራት ጊዜ እንድትመጣ ይመከራል። ብዙ ጊዜ ግን እንደኛ አይነት ባለ የፕራይቬት ሴታፕ ላይ ከአራት በላይ ቪዚቶች ይኖሯቸዋል እናቶች። ስለዚህ ቅድም ያነሷቸውን ነጥቦች በየቪዚቱ እያነሳን ሪቫይዝ እያደረግን አእምሯዊ ዝግጅት እንዲያደርጉ እናደርጋለን።
ክሊኒካችሁ የእናቶችና ህፃናት እንደመሆኑ እናቶች እርጉዝ ሆነው ሲመጡ ቅድመ ወሊድ ጥንቃቄዎች አሉ? እንክብካቤዎች አሉ? እነሱን በተመለከተ የክሊኒካችሁን ለየት የሚያደርገው ነገር ምን ይለየዋል ከሌላው ክሊኒክ የሚለውን ብናነሳ ደስ ይለኛል። እሺ፣ ክሊኒካችን ያው የምንሰጠው ሰርቪስ በተቻለ መጠን ያው አብዛኞቹ እናቶች ያው እዚህ የምናገለግላቸው ሴቶች እንደመሆናቸው ባለሙያውንም ሴት ለማድረግ ሞክረናል። ይሄ ደግሞ ለፔሸንቶቹ ኮምፎርት ከመፍጠር አኳያ የታሰበበት ነው እና ሴት በሴት በመሆኑ በተለይ ያው ጋይናኮሎጂ በባህሪው የሴቶቹን ፕራይቬት ፓርት ማየትን መንካትን የሚፈልግ ነገር ከመሆኑ አኳያ ሴት በሴት መሆኑ በጣም ኮምፎርታብል ያደርጋቸዋል፣ በጣም ምቾት ይሰማቸዋል። ከዛ በተጨማሪ ጽንሱን በምናይ ሰዓት አልትራሳውንድ ያው እዚሁ ገብተው እዚሁ አልቆላቸው ነው የሚሄዱት። ይሄ ለየት ያደርገናል። እዚሁ መጥተው በሚያያቸው ሐኪም እዚህ በሚታያቸው ሐኪም አልትራሳውንድም ታይተው መጠየቅ የሚፈልጉት ነገር ካለ ጠይቀው በሚታዩ ሰዓትም ቀጥታ እዚህ ላይ እንደምትመለከቱት በስክሪን እየተመለከቱ እያዩ ያው ደስተኛ ሆነው እንዲወጡ እናደርጋለን። ከዛ በተጨማሪ ለየት የሚያደርገን ነገር 24 ሰዓት አገልግሎት ነው የምንሰጠው። በስፔሻሊስት ሐኪሞች 24 አወር አገልግሎት እንሰጣለን። ስለዚህ እናትየው ምጥ ላይም ስትመጣ በተቻለ መጠን አንድ አይነት ፌስ፣ አንድ አይነት ሰው ነው የምታገኘው። ቤትም ሆናም ደውላም ያላትን ነገር ኮሚኒኬት አድርጋም እንደዚህ አይነት ስሜት ሰምቶኛል ብላ ቀጥታ መታ ሐኪሟን ማግኘት ትችላለች ማለት ነው። እነዚህ ነገሮች ያው ለየት ያደርጉናል ብዬ አስባለሁኝ። ዶክተር፣ በወሊድ ወቅት እንግዲህ ጥንቃቄዎች መወሰድ አለባቸው፣ ለየት ያሉ ጥንቃቄዎች መደረግ አለባቸው። የወላዷን ሳይኮሎጂ ከመጠበቅ ጀምሮ ምን አይነት ዝግጅቶች አሉ እናንተ ጋር? በወሊድ ወቅት እንግዲህ አንድ እናት የምጥ ምልክቶች ኖሯት በምትመጣ ሰዓት በመጀመሪያ እዚህ ላይ እዚህ ድንገተኛ ላይ ባለው ሐኪም ትታያለች። ምጥ መሆኑን ከተረጋገጠ በኋላ ያው አስተኝቶ መከታተያ ክፍሎች አሉን፣ ወደዛ ትራንስፈር እናደርጋትና እዛ ክትትል ይደረግላታል። እዛ ክትትል በሚደረግ ሰዓት ለአንድ እናት አንድ ባለሙያ ይመደባል። ልምድ ያላቸው ነርሶች አሉ። ሐኪም አይቶ ካስገባት በኋላ ነርሶቹ ያው ፕራይቬሲዋ በተጠበቀ ምቹ በሆነ ንጹህ በሆነ ክፍል ውስጥ ሆና ክትትል ይደረግላታል። ገቢውን ክትትል ካገኘች በኋላ ወለጇ በመሀል ላይ ያው ስፔሻሊስት ሐኪም እንዳስፈላጊነቱ እየገባ ያያታል። ሪያሹር ትደረጋለች። ያለው ነገር እንደዚህ የደረሰበት ደረጃ ምናምን ይነገራታል። ስለዚህ ሳይኮሎጂካሊ ወይም የስነ ልቦና መረጋጋት እንዲኖራት ተደርጎ እና ኮንፈርቷ ተጠብቆ ያው ሰዓቷ በሚደርስ ሰዓት በስፔሻሊስት ሐኪም እና በልምድ ባላቸው ነርሶች እየተረዳች እንድትወልድ ይደረጋል። እንግዲህ ከወሊዱን አየን፣ ወሊድ ላይ ያለውን እንክብካቤ አየን። ከዛ በኋላስ ደግሞ ያለው ክትትል ምን ይመስላል? እናቲቱ ከተገላገለች በኋላ ለልጇና ለእናትየው የሚደረገው ሕክምና እንዴት ነው? ያው ከወሊድ በኋላ ወደ ተዘጋጀላት ክፍል ታርፋለች ሄዳ። ከዛ በኋላ የቫይታል ሳይን የምንለው አለ። የደም ግፊቷ እንዳስፈላጊነቱ በየ30 ደቂቃውም በየ15 ደቂቃውም ቼክ ይደረጋል። ደም ደማች አልደማችም፣ ምክንያቱም የመጀመሪያው 2 ሰዓት ብዙ እናቶች በወሊድ ምክንያት በሚመጣ የደም መፍሰስ ብዙ እናቶች የሚጎዱበት ሰዓት እንደመሆኑ በጣም ጥብቅ ክትትል እናደርጋለን። የመጀመሪያው 2 ሰዓት፣ ከዛ የመጀመሪያው 6 ሰዓት፣ እነዚህን አሁንም አንድ ነርስ ተመድቦ ክትትል ያደርጋለን እናቶቹ። ከዚህ በተጨማሪ ጨቅላ ህጻናቶቹን ሁሉም የተወለዱ ጨቅላ ህጻናት በስፔሻሊስት ሐኪም ቼክ ይደረጋሉ። ምናልባት ተፈጥሯዊ አብሮ የተወለደ ችግር ካለ ወይም ደግሞ ከተወለዱ በኋላም ችግር ካለ ሁሉም ህጻናት ቼክ ይደረጋሉ። ቼክ ከተደረጉ በኋላ ወዲያውኑ የእናት ጡት ጋር እንዲያያዙ ይደረጋል። ጡት መጥባት ይጀምራሉ። በዚህ ሁኔታ ሁለቱንም ጎን ለጎን እየተከታተልን ማቆየት ያለብን ሰዓት አቆይተን እንሸኛቸዋለን ማለት ነው በቀጠሮ። ታዲያ ዶክተር፣ ለእነዚህ ሁሉ አገልግሎቶቻችሁ ክፍያችሁ ምን ይመስላል? አያይዘሽ ደግሞ ተመልካቾች፣ ይህን ፕሮግራም የሚያዩ እናቶችና ሴቶች ምን አይነት ጥንቃቄ አድርጉ፣ ጠቅላላ መልእክት፣ የጥንቃቄ መልእክት ብታስተላልፍልን ደስ ይለኛል። እሺ፣ አመሰግናለሁ። ያው እንግዲህ በክሊኒካችን ለምንሰጣቸው አገልግሎቶች የምንጠይቀው ክፍያ ተመጣጣኝ፣ ሁሉንም የህብረተሰብ የማህበረሰባችንን ክፍል ያማከለ የሆነ ተመጣጣኝ ክፍያ እንጠይቃለን። ምናልባት እንደ መልእክት
እንግዲህ ሁሉም እናቶች እርግዝናን በሁለት መልኩ ነው መልክቴን ማየው ማሳለፍ ፈልገው መጀመሪያው እርግዝናንና ወሊድን በተመለከተ ያ ሁሉም እናት ክትትል ያስፈልጋል። ቀድሞ ወሊድ ክትትል በጣም የሚበረታታና ብዙ ችግሮችን ከመከሰታቸው በፊት ፒክ አድርጎ ወይንም አይደንቲፋይ አድርጎ ችግሮችን ለማስቀረት ስለሚረዳ ሁሉም እናቶች ክትትል ቢኖራቸውና በጤና ተቋማት ላይ እንዲወሉ ስለሚበረታታ እናቶች ይህንን እድል እንዲጠቀሙ መልእክቴ ነው። ሁለተኛው ደግሞ ከማህፀን ኬዝ ከወሊድ ጋር ያልተያዘ የማህፀን ኬዞች ሲኖሩ ችግሮች ካሉ በቶሎ መምጣት፣ ችግሮች ባይከሰቱም ደግሞ ራስን የማስመርመር በተለይ ጡትንና የማህፀን ጫፍ ካንሰርን በተመለከተ ዝም ብሎ ምንም አይነት ምልክት ሳይታይ የመመርመር ልምድን ህብረተሰቡ እንዲያዳብር የሚል መልእክት አለኝ። ዶክተር፣ አገልግሎታችሁን ማግኘት የሚፈልግ ክሊኒካችሁ መጎብኘት የሚፈልጉ ተመልካቾቻችን የት ያገኛችሁ አድራሻችሁን? ክሊኒካችን የሚገኘው ቤተል አካባቢ ከ40 ሜትሮ ወደ 30 ሜትሮ በሚወስደው መንገድ ላይ በ30 ሜትሮ እሳት አደጋው አካባቢ ነው፣ ወይም ወረዳ 7 ጽህፈት ቤት አጠገብ ማለት ይቻላል። በጣም ጥሩ ነው። ለነበረን ቆይታ እጅግ አድርጌ አመሰግናለሁ ዶክተር። የነበረን ጊዜ በዚህ ተጠናቋል። ክብራትና ክብራን ተመልካቾቻችን፣ ሱሚ የእናቶችና ህጻናት ክሊኒክ የነበረን ቆይታ ይህን ይመስል ነበር። መወዳችን ይቀጥላል። አብራችሁን ቆዩ።